በአዲስ አበባ ከ1100 በላይ እንደዚህ አይነት የስፖርት ፊልዶችን መገንባት ይችላል። ከለውጥ ወዲህ ብቻ 554 እንደዚህ አይነት ስፖርት ፊልዶች ተገንብተዋል። ግን በቂ አይደለም። ዛሬም አዲስ አበባ ውስጥ በዚህ ሰዓት እሁድ ነው። ዞር ዞር ብትሉ ልጆች በየአስፋልቱ በየሰፈሩ ለመጫወት ጥረት ሲያደርጉና ሁኔታዎች አለመች ሲላቸው ወነቱን ለመናገር ኃላፊነት እንዳለበት ሰው በጣም ይስማናል። ብዙ መስራት እንዳለብን እና ያለን እኛ ብቻ በመስራታችን ደግሞ ይሄን ፍላጎት ለናሟላው አንችልምና ብዙ አካላት ከኛ ጋራ መተባበር እንዲችሉ መስራት መቻል አለብን። ልጆቻችን ከኛ የሚፈልጉት እንደዚህ አይነት ነገር ነው። መጫወቻ ቦታ አእምሯቸውን የሚያበለጽጉበት አካላቸውን የሚያጎለብቱበት የስራ እድል አግኝተው የበለጠ ሰርተው ራሳቸውን የሚችሉበት የሚማሩበት የሚያነቡበት እውቀት የሚገበዩበት መልካም ነገሮችን የሚፈጥሩበትና የሚያጎለብቱበት እንጂ ለልጆቻችን ግጭት ጥላቻ ወይም ደግሞ የተለያየ ለማይጠቅምና እነሱን የፖለቲካ አሳብ መጠቀሚያ ማድረግ መፈለግ ፈጽሞ ተገቢ አይደለም። ከአዲስ አበባ አስተዳደር አንጻር ለወጣቶቻችን ትልቅ ትኩረት እንሰጣለን። የሚያስፈልጋቸውን እናቃለን። በሚገባ ደግሞ ችግሮቻቸው እንዲቀረፍ ከልብ እየሰራን ያለነው ይሄ ዛሬም ቢሆን የሚቀጥል መሆኑን ማረጋገጥ ወዳለሁ። ዛሬ ይሄን ማግኔታቸው ሰበርሳቸው በደንብ በንጹህ ቦታ ላይ መጫወት አካላቸውና አእምሯቸውን ለማጎልበት ይረዳቸዋል። የበለጠ ደግሞ እንዲተዋወቁ ሰበርሳቸው አብረው በሚያድጉበት ሰዓት የሚያገኙትን የውቀት የማህበራዊ መስተጋብር እንዲያሳድጉ ይረዳቸዋልና ይሄን ማስፋት የሚፈልግ አብሮ መስራት የሚፈልግ ማንኛውም አካል በራችን ክፍት ነው። እንተባበር። ለልጆቻችን የምንሰጣቸው እንደዚህ አእምሯቸውንና አካላቸውን የሚያጎለብቱበት መልካም ስጦታ ይሁንላለሁኝ።